የመን ማለት የኢትዮጵያ ቀኝ ማለት ነው። ያክሱም ቀኝ ማለት ነው። ክርስቶስን በድሏቸው ነው ወይ የሰቀሉት? ጠላል ነገር ነው ማቀጠልኩ። ህፃን ልጅ ማቀጠለው ሳሰጠው ክብርት ጭሮ አቀጠለው። የጀግነትም ጥበብም ዕውቀትም አይደለም። 400 ሊቃውንት እዛው ቦታ ላይ እንደተሰየፉ ነው የሚናገረው። በጣም ብዙ በታሪክ ሊነሱ የማይችሉ ጥፋቶች በዲ ተፈጽመዋል። ኢትዮጵያ ውስጥ የተቃጠሉት ቅርሶች በመቃጠላቸው ሁሉም የተጎዳ የተጠቀመ የለም። ክርስቲያኖች ብቻ በሚኖሩበት ቦታ ሀብታቸው፣ ንብረታቸው፣ ህይወታቸው ጠፍቷል። ምእመናን ወደ ቅድስት ቤተ ክርስቲያን ሲሄዱ መንገዳቸው አልጋ ባልጋ እንደሚሆን ሁሉ ቤተ ክርስቲያን ዛሬ ላይ ለመድረስ መንገዷ አልጋ ባልጋ አልነበረም። ይልቁንም ብዙ ፈተናዎችን አልፋለች። በአገልጋይ ካህናቷ አንገት ላይ ሰይፍ ሲያልፍ አይታለች። ምእመናን ሃይማኖታችሁን ካዱ ተብለው እምቢ ሲሉ ከነነፍሳቸው በጥልቅ ገደል ሲጣሉ በአንገታቸውም ሰይፍ ሲሳልባቸው ተመልክታለች። እሷም በሳት ተለብልባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የክርስትና ታሪክ አካል ነች። የክርስትና ታሪክ ደግሞ ገና ከመመስረቱ እውነት ስለሆነ እውነትን መጠበቅ ብዙ ዋጋ ያስከፍላል። በዚህ በጣም ብዙ እውነት ያልሆኑ እውነት የሚመስሉ እና ደግሞ ፍጹም ደግሞ ውሸት የሆኑ ነገሮች በሚበዙበት ዓለም ውስጥ ወይም እንዲበዙ በሚፈለግበት የውድቀት ዓለም ውስጥ እውነት መጠበቅ ብዙ ነገር ያስከፍላልና ክርስትና ከመመስረቷ ገና ከመጀመሪያው በክርስቶስ ደም ተመስርታ በሐዋርያት ሰማዕትነት ነው ጸንታ አይኖረች። መቼም ለመልካም ነገር ተቃራኒው ብዙ ነው። የኔ ልጅ ቤተ ክርስቲያን በክርስቶስ ደም የተመሰረተች ቤተ ክርስቲያን ናት። ለዚህ ይሄ ጥንተ ታሪኳ ውስጥ አንዱ አካል ሆነ። ለክርስቲያኖች ተጋድሎ ነው። ለሚያሳድዱን መከራ ማብዛት ነው። በእኛ ላይ በድል ለሚወጡት ደግሞ እና ዋጋ ለሚከፍሉት ሰማዕትነት ነው። እና ያው መቼም ሰማዕትነት ያለ መከራ አይገኝም። የመከራው ውጤት ነው ሰማዕትነቱ። ስለዚህ በማንኛውም ስም ብንጠራው ዋና ክስተቱን ወይም ድርጊቱን አይለውጠው። አዎ ልክ ነው፣ መከራ ነው። ብዙ መከራ አሳልፈዋል። ሰማዕትነት ነው፣ ክብራቸው ነው። በዚያ ውስጥ ያለፉት አባቶች ቤተ ክርስቲያን የእውነት ምስክሮች ብላ እውነትን ለመመስከር መከራን የተቀበሉ ልጆቿ ስያሜ ነው። በትምህርቷ ያመነውን ታጠምቃለች፣ የእግዚአብሔር ልጅነት ትሰጣለች፣ በስጋ ወደሙ ታሳድጋለች። ያላመነውም በሰብአዊ ተፈጥሮው ክብር ያለው ሰው መሆኑን ታምናለች። እንደ ሰው ትቀርበዋለች፣ እንደ ሰው ታስተናግደዋለች እንጂ አንተ አማኝ ነህ ቅረብ፣ አንተ አረመኔ ነህ ወግድ አትልም። ባህሪዋ አይደለም። ሐዋርያትን ሳትሰቅል ሳታሳድ ማይን ያህል ሎመኑ የፈላን ተጠምቆ ብሎ ኢትዮጵያዊ ጃንደረባ ቅዱስ ፊሊጶስን ከጎኑ አስቀምጦ ያው ክርስትናን የተቀበልን በመንፈስ ቅዱስ ላኪነት፣ ከዚያም ደግሞ ነገስታቷ የመጀመሪያዎቹ የክርስትናን እውነተኛ ምልክት ቅዱስ መስቀልን በራሳቸውም በግንባራቸው በሳንቲማቸው በመንግስት ምልክታቸውም የቀርጸው ያስቀመጡ ነገስታት ያሉባት መሆኗ ይሄ ትልቅ እድል ነው። እግዚአብሔር መመረጥ ነው ይሄ።
ግን ደግሞ ይሄ ሆኗልና ያው መከራው ደግሞ የለም ማለትን አይደለም። ክርስቶስ የሰው ልጆችን ሁሉ ኑ ያለ ይጠራል። ግን የሰው ልጆች ሰቀሉት፣ ገረፉት፣ አንገላቱት፣ ገደሉት። ለምን? ክርስቶስ ለተራቡት ህብስት አበርክቶ የሚያበላ፣ ክርስቶስ ለተቸገሩት ድውያንን የሚፈውስ፣ ህሙማንን የሚፈውስ፣ እውራንን የሚያበራ፣ አንካሳንን የሚያረታ ሰማያዊ አምላክ ነው። ነገር ግን ሰዎች በባህሪያቸው ክፉ ስለሆኑ ክርስቶስን በድሏቸው ነው ወይ የሰቀሉት? በድሏቸው ነው ወይ የገረፉት? እንዲያውም ያዳናቸው ፈወሰን እያሉ አይደለም በመስቀሉ ስር የመሰከሩ? በሰንበቱ ውራ በራ ተብሎ አይደል ተወነጀለ? ስለዚህ ቤተ ክርስቲያንም ክርስቶሳዊት ናት። የክርስቶስን ባህሪ ባህሪ አድርጋ ለሰው ልጆች ደህንነት ምስክር ናት። ግን ሰዎች በምቀኝነት በተንኮል እንኳንስ ቤተ ክርስቲያንን ክርስቶስ ፈጣሪን የሚዋጉ ናቸው የሰው ልጆች። የዛሬዋ የመን በቀደመው ዘመኗ የኢትዮጵያ አካል ነበረች። ህዝቦቿም በሐዋርያው ጳውሎስ ወንጌልን የተሰበኩ ክርስቲያኖች ነበሩ። ባጤ ካሌብ ዘመነ መንግሥት የአይሁድ ንጉሥ የሆነው ፊንሐስ ክርስቲያኖችን ለማጥፋት ሰይፍን ስሎ ተነሳ። በናግራን የሚገኙ ክርስቲያኖችንም ክርስቶስን ካዱ አለ። ሊክዱ ያልወደዱትን ሁሉ ከሰራዊቱ ጋር በመሆን አንገታቸውን እየቆረጠ ጣለ። እኩሌታዎቹንም ከሚነደው እሳት ውስጥ ማገዳቸው። እስከ 600 ዓመተ ምህረት ድረስ የመን በኢትዮጵያ ግዛት ስር ነበረች። እስከ አጼ ካሌብ ዘመነ መንግስት ድረስ ማለት ነው። እንደ ቃሉ አጠራር ቃሉን ስንወስደው የግዕዝ ቃል ሆኖ እናገኘዋለን። የመን ማለት የማን ቀኝ ማለት ነው። የመን ማለት የኢትዮጵያ ቀኝ ማለት ነው። የአክሱም ቀኝ ማለት ነው። ኢትዮጵያውያን ክርስቲያኖች በአይሁድ ጽንፈኛ ነገስታት ወይም መሪ የጦር መሪዎች ከፍተኛ ጭፍጨፋ ተደርጎባቸው ሰማዕታተ ናግራን ይባላሉ እነሱ። ምናልባት በኢትዮጵያ ክርስቲያን በቤተ ክርስቲያን ታሪክ ውስጥ መጀመሪያ የተመዘገበ የሰማዕትነት ታሪክ በናግራን የተፈጸመ ነው ብለው የጻፉ የቤተ ክርስቲያን ታሪክ ምሁራን አሉ። አቶ አስረስ የኔሰው የሚባሉ ታላቅ የቤተ ክርስቲያናችን ሊቅ ቴቪያ አክሱም መኑ አንተ በሚለው መጽሐፋቸው ላይ ከተቦት እናገኛለን። አሁን ደርሱ ላይ የምትባል አንዲት ተመራማሪም በእንግሊዝኛ ሳተመችው መጽሐፍ ላይ እሱም የኢትዮጵያ አካል እንደነበረች እንረዳለን ማለት ነው። በግዛትም የአገሪቱ ግዛት ስለነበረች ናግራን፣ በዜግነትም እዚያ የነበሩት ነዋሪዎች በተለይ የሄሚየር ነዋሪዎች ኢትዮጵያውያን መሆናቸው፣ በሃይማኖትም ኦርቶዶክሳውያን ክርስቲያኖች መሆናቸው የመጀመሪያው የኢትዮጵያ ቤተ ክርስቲያን ታሪክ ሆኖ ተመዝግቧል በሰማዕትነት ታሪክ። አጼ ካሌብ ነው ዘምቶ ያንን አሸን ድል አድርጎ ህዝቦቹን ለህዝቦቹ አዲስ ንጉስ አዲስ ሹሞ ከዛ ቀንበር ነፃ ያወጣቸው ማለት ነው። ከዚያ ቀጥሎም ያው እንግዲህ ከአረቦች መስፋፋት ጋር በተያያዘ በተለያዩ ቦታዎች የተፈጠሩ ቢኖር ያልተመዘገቡ ነገሮች ቢኖሩም በኋላ ከአረቦች መስፋፋት ጋር የአክሱም ውድቀት ይፈጠራል። የአክሱም ውድቀትን ተከትሎ ደግሞ የውስጥ ለውስጥ ክፍፍልና ግጭቶች ተፈጥረዋል። በዚያ ውስጥ የዮዲት መነሳት ተፈጥሯል። አሁን የኛ ነው ከምንለው ሉዓላዊ ድንበራችን ውስጥ በተለይም ከሰሜኑ ክፍል የተነሳውን ጥፋት ደግሰው ከተነሱት አጽራረ ቤተ ክርስቲያን መካከል የመጀመሪያውን ሰይፍ የመዘዘችው ዮዲት ነች። እድሜያቸው ለአካለ መጠን ሳይደርስ ስልጣነ መንግስቱን ዙፋኑን ከአባቶቻቸው እረሱ ነገስታት ብዙ ናቸው። እንግዲህ በዮዲት ዘመን የነበረው አንበሳው ድም ነው። አንበሳው ድም በእርግጥ እድሜው ትንሽ ነበር፣ ግን
የሱ ትንሽ መሆን አይደለም እሷን እንትናላት አክሱም ታዳከመ ያዳከመው ምንድነው ለኢትዮጵያ ውድቀት ቁጥር 1 መቅሰፍት የሆነው በ702 ዓመተ ምህረት የሙስሊም አረቦች የአዱሊስ ወደብን ደመሰሱት ኢትዮጵያ ከመላው ዓለም ጋር ግንኙነት ተቋረጠ ያ ሁሉ የጦር መርከብ ያ ሁሉ የንግድ መርከብ ያ ሁሉ የወርቅ ሳንቲም የብር ሳንቲም የናስ ሳንቲም ስልጣኔ እዶጋ መድኖ ባዶ ሆኖ ቀረ ያኔ አክሱም የነበራት ኃያልነት አጣች ስለዚህ አክሱም ስለተዳከመ ነው በውጫዊና በውስጣዊ ተጽኖ ስለተዳከመ ነው የሁድ ብቻ ነበር የሚያመጻቸው የሁድ የአይሁዶችን ኃይል ይዛ ነው የተነሳቸው ይሄ ቤጃ የሚባሉ አገሮች ነበሩ ዛሬ ሱዳንና የዛሬው ኤርትራ ቆላማ ኤርትራ አካባቢ የነበሩ እነሱ ላምጸዋል እነሱ ከዮዲት በፊት ተንደርድረው ነሱ አክሱምን አጥቅተዋል ስለዚህ አክሱም በውጭ ኃይሎችና በውስጣዊ አመጾች የተዳከመ ስለነበረ ያ ስለተመቻት ነው እንጂ ንጉሱ ጻን ስለሆነ ትልቅ ስለሆነ አይደለም የዮዲት ጉዲት ቢያንስ ቢያንስ ከ30 አመት በላይ የሆነ የጥፋት ዘመን በጣም ብዙ በታሪክ ሊነሱ የማይችሉ ጥፋቶች በዮዲት ተፈጽመዋል አክሱም ላይ የነበሩትን አብያተ ክርስቲያናት አቃጥላለች ቅዱሳት መጻሕፍቱን አቃጥላለች አክሱም ላይ የነበሩ እንደዚሁ የነገስታቱ የታሪካችን አሻራ የነበሩትን የማንነታችን መገለጫዎች የነበሩት ሁሉ ሐውልቶች አውድማለች እንደው አብርሃ ጽብሃን ብንይዝ ቢያንስ የ400 የ500 ዓመት ታሪክ የጠፋበት በጣም የኢትዮጵያ ክርስትና መሰረቱ የተጣለበት በስነ ጽሑፍ እጅግ በጣም ያበበበት ምክንያቱም ሁሉም መጻሕፍት የክርስትና መጻሕፍት ሁሉ የተተረጎሙበት ቅዱሳት መጻሕፍት የምንላቸው የመጽሐፍ ቅዱስ ክፍሎች በሙሉ የተተረጎሙበት የሊቃውንት የጉባኤ ኒቄያ ጉባኤ ቆስጠንጢንያ ጉባኤ ኤፌሶን ጉባኤ ቄልቄዶን ተቃውሞ የተደረገበት እና የታላላቆቹ አባቶች እና የቅዱሳት አትናቴዎስ የቅዱስ ቄርሎስ የቅዱስ ዲዮስቆሮስ ያውነ እንጦንስ ያውነ መቃርስ ስራዎች ሳይቀሩ የቅዱስ ኤፍሬም ከሶሪያ አባቶች የሶሪያ አባቶች ዮሐንስ አፈወርቅ ያዕቆብ ዘነጽቢን ስራዎች ሁሉ ሳይቀሩ የተተረጎሙበት ወቅት በጣም ያበረ ከዛ በላይ ደግሞ ኢትዮጵያዊው ቅዱስ ያሬድ የኢትዮጵያን ዜማ መሰረተ ዜማ ዜማው የዜማውም ጽሑፍ ስነ ጽሑፉ እና አደራረሱ ሁሉ የተሰራበት በጣም እጅግ ያበበ የኢትዮጵያ ክርስትና ስልጣኔ የነበረበት ወቅት ነው ይሄ ትልቅ አደጋ ያደረሰው መሬት ላይ ያሉት የህንጻ ቤተ ክርስቲያኖቹ ታላላቆቹ ገዳማት በጣም ብዙዎቹ ነገሮች ቢጠፉም ትውፊቱ ስላልጠፋ ክርስትናው ተሻግራለች እናም እንደገና መተርጎም ያለባቸው እንደገና ተተርጎሙ ዘመኑ ቢቀየርም ምክንያቱም አረቦች በጣም ክርስትናውን ዓለም ስለተቆጣጠሩት ከግሪክ የተተረጎሙት በኋላ ከአረብኛ መተርጎም ጀመሩ መጀመሪያ ከኦሪጂናል ግሪኩ የተተረጎሙት ከአረብኛ መተርጎም ጀመሩ የግሪኩም ተጠብቋል የአረብኛውንም ሁለተኛ ጊዜ ደግሞ ማገኘት እና ያ ዘመን በስነ ጥበቡም በስነ ጽሁፉም በስብከተ ወንጌሉ በመንፈሳዊነቱ ትልቅ ደረጃ የተደረሰበት ዘመን ነበር ዘመን አክሱም የኢትዮጵያ መንግስት በተለያየ ጊዜ ጥቃት ሲደርስበት ከወደመ ከጠፋ በኋላ አንሰራርቶ የሚነሳው ምን ስለሆነ ነው ጠንካራ ስርዓተ መንግስት ስላለው በተደጋጋሚ ጊዜ ይደርሱበታል ወዳውም ተነስተው ግን ከሙሉ መረጋጋት ጋር ነው እድገቱን የሚያስቀጥለው ለምንድን ነው ያ ጠንካራ ስርዓት ስላለው ይሄ የክርስትናውን ብቻ ሳይሆን የሀገሪቱንም ስልጣኔ የሀገሪቱንም ቅርጽና የሀገሪቱንም ልማት ሙሉ ለሙሉ ያጠፋ ጉድመት ነበር እንግዲህ ለማግኘት ከመንቸገር ድረስ ማለት ነው በጣም ጥቂት ነገሮች አክሱም ዙሪያ እና እንደውራቅራቅ ያሉ ካክሱም ወጣውጣ ያሉ ቦታዎች ላይ ነው የምናገኘው እንግዲህ ያን ያህል ከሮማ ከፋርስ ስልጣኔዎች አቻ እንዳንዴም የበለጠ በስልጣኔ የምትታይ ሀገር ከፍተኛ ጉድመት የደረሰባት ያን ጊዜ አክሱም በአለም ከነበሩት 3 ሀያለ መንግስታት አንዷ ነበረች እንኳን ከሀያለ መንግስታት ከተሮች መንግስታትም ውጭ ሆነች ለዚህ ቤተክርስቲያኗን ብቻ አይደለም ሀገሪቱም ላይ የመጣ ነበር የቤተክርስቲያኒቱንም ቅርስ ብቻ አይደለም የሀገሪቱንም ልማትና የሀገሪቱንም ስልጣኔ
ያወደመ ጥፋት ነበር። በእና በቤተክርስቲያኗ በካህናቶቹ በመመናን በአገልጋዮች ላይ ሁሉ የደረሰ እጅግ በጣም ከፍተኛ የሰማዕትነት ጊዜ ነበር። እንግዲህ ትልቅ የሚያደርገው ዘመኑ መርዘሙ ለነበረው የመከራ ጊዜ ትልቅ አስተዋጽኦ አድርጓል። 842 ዓመተ ምህረት ነው እንግዲህ ወዲት አክሱምን ያቃጠለችው። መተው እዚህ ዘዋይ ነው ታቦተ ጽዮን ይዘው የመጡት። ንጉሱ አልመጡም እዚህ፣ ካህናቱ ናቸው። ንጉሱ እዛው ደቡብ አካባቢ ነው። ከዛ ወደ እንደገና ወደ ደቡብ ወሎ፣ ከዛ ወደ ሰሜን ሸዋ መንዝ አካባቢ መጥተው መኖር ጀመሩ። የወዲት እንግዲህ ንጉሱን አንበሳው ድምን ለመያዝና ሙሉ በሙሉ ስልጣኑን ለመረከብ እሷ ብቻ የኢትዮጵያ ንግስት ለመሆን ከፍተኛ ጥረት አድርጋ ነበር። ሰራዊት አዝምታ እዚህ ሰሜን ሸዋም ድረስ መታ ነበር። ነገር ግን ህዝቡ ልዑላሉን ንጉሱን አሳልፈን አንሰጥም ብለው ጠንክረው ስለተዋጓት ተመልሳ ወደነበረችበት ልትሄድ ትችላለች። ከዚያ 40 ዓመት ገዝታ ነው የሞተችው። ዮዲት ገና ወደ መንበረ ዙፋኑ ስትንደረደር በመንገዱ ያገኘቻቸውን አብያተ ክርስቲያናት ሁሉ ስታቃጥል፣ ስትመዘብር፣ ህዝበ ክርስቲያኑንም በጅምላ ስትፈጅ የሥልጣን ዘመን ጉዞዋን አገባደደች። የጥፋት ነጋሪት እየጎሰመች ከአክሱም ጫፍ እስከ መሃል ሸዋ ባዘነች። ለህዝበ ክርስቲያኑም ለራሷም ረፍትን ሳትሰጥ 40 ዓመታትን ቤተ ክርስቲያን አጠፋች። በመጨረሻም አብርሃ ወአጽብሃ ጉልቢሻ በተባለ ቦታ አሰርተውት የነበረ ቤተ ክርስቲያን አውድማ ስትመለስ እሷ ራሷ ጠፋች። አክሱም አካባቢ ነው ዙሪያውን ያለው። ይሄ ቤጃዎች አምፅ ነበር፣ መልሰው እንዳያምፁ አደረገች። አላደረገችም፣ ከእጇ ከቁጥር ውጭ ናቸው የኖሩት። ሌላም ይሄ ዛሬ በጌምድር ይባል የነበረው ኋላ ላይ አሁን ዛሬ ጎንደር የተባለው እሱም አካባቢ እንደዚሁ የተወሰኑን አካባቢ ነው የያዘችው። ክርስቲያኖቹ ያሉበት አካባቢ አልያዘችም። አይሁዶቹ ያሉበት አካባቢ ነው፣ የፈላሻዎቹ ወይም ደግሞ ቤተ እስራኤል የሚባሉት አካባቢ ያሉበትን ነው። ሌላው ወደዚህ ወደ ወሎ ሰሜን ወሎ አካባቢ መጥታለች፣ ግን ተመልሳ ሄዳለች። ስፔሲፊክ የሆነ እንደው ሙሉ በሙሉ በካርታ የሚሰመር እሷ በቋሚነት የያዘችው አካባቢ ለታሪክ የለም። ዮዲት በአርባ ዓመት ከፈጸመችው ጥፋት አንጻር ሲታይ እጅጉን የከፋ ነው የሚባለው የ15 ዓመታት የጥፋት ዘመቻ ሊሆን ጊዜው ደርሷል። ግራኝ አህመድ ተነስቷል፣ ሰይፉንም በሕዝበ ክርስቲያኑ ላይ አንስቷል። የንጉሡ የኢሚር ማህፉዝ አማች ናቸው። የንጉሡ ልጅ ባቲዱል አንበራን አግብተው በዛ በአካባቢው በሶማሌ ራሳቸው ጎሳ በሆኑት በሶማሌዎች ላይ እንደዚህ ተቃውሞ ገጥሟቸው ነበር። መሐመድ አቡበክር የሚባለውን እሳቸው አሸንፈው ነው ስልጣኑን የያዙት። በስልጣን እንግዲህ ጉዟቸው ኢሚር ማህፉዝ የባቲዱል አንበራ አባት ሲሞቱ እሳቸው ስልጣኑን ያዙ። የኢሚሩ ኢሚር ማለት ያው ንጉስ ነው። ይህ ንጉሱን ስልጣን ወርሰው እሳቸው ንጉስ ሆኑ። ማዕረጋቸው ግን ኢማም የሚለውን ማዕረግ መረጡት እሳቸው። ከዛ በአካባቢ ይጋጩ የነበሩ ስብር ሲጋጩ የነበሩት እነሱን አስማምተው ነው እንግዲህ የክርስቲያኑን የደጋውን አካባቢ ለመቆጣጠር የተነሱት። 15 ዓመት የቆየ ወረራና ጭፍጨፋ ነው። ይሄም እንግዲህ ከዮዲት የሚለየው ዘመኑ ማነሱ ብቻ ነው። ጠንካራ ስለላ ያካሂዱ ነበር፣ ቋንቋ ያጠኑ ነበር። እሳቸው ሶማሌ ብሔረሰብ ተናጋሪ ናቸው፣ ግን ያሰማሯቸው ሰላዮች ኤቤት እንዲዋላችሁ እያሉ የወንዝኛውን አማርኛ ሁሉ እንዲናገሩ አድርገዋቸዋል። የእናንተ ደጋፊዎችን እያሉ ነው ከመሀላቸው ገብቶ ከገቡ በኋላ እንደገና የእሳቸው በሳል አመራር ነው ብያለሁ። ሁለተኛ አስተዋጽኦ ያደረገው ከቱርክ የመጣው ዘመናዊ የጦር መሳሪያ ነው። ነገስታቱ ልብነ ድንግል፣ እነ ዘርዓ ያዕቆብ ጭምር፣ እነ ገላውዲዮስ በጦርና በጉራዴ ብቻ ሲዋጉ
እነሱ ግን በመድፍና በጠመንጃ ነው የተዋጉት። ይሄ መሳሪያ የበላይነትም በጊዜው መሳሪያ ድምጽ ሰምቶ ለማያውቀው ሰው መብረቅ ነው የሚታዘዝለት ኢማም አህመድ ይባላል። አንደኛ መድፉን ሲሰሙ ከመብረቅ ከነጎድጓድ ጋራ ድምጹ ተቀራረበ። ሁለተኛ ሲያርፍ መድፉ የቆምበት መሬት ሁሉ ይወዳደሰዋል። መብረቅ ሲወድቅ እንደዛ ነው። በዛ ዘመን ላልሰለጠነው ጥይት አይቶ ለማያውቀው በሩቅ ርቀት የሚጥል መሳሪያ አይቶ ለማያውቀው ህዝብ ይሄ አስፈሪ ነገር አስደንጋጭ ነገር ነበር። የመብረቅ እየተ መብረቅና እንዴት እንችላለን የሚል በሰራዊቱ ዘንድ ፍርሃት ለቀቀበት። በዚህ መሳሪያውም ተጽኗል። ከዛ ፊት ጦርነት የሚካሄደው ጀግናውና ጀግናው ፊት ለፊት ቀርበው በጦርና ጎራዴ ጎራዴ ከጎራዴ የተፋጨ ነው ጦርነት የሚካሄደው። በዚህ በክርስቲያኑ ንጉስ ሰራዊት ዘንድ ደግሞ የጀግንነት የድፍረት የበላይነት አለ። ዘሎ ማገድ እሳት ውስጥ በቃ ይመግባት። ግን በዛ በኩል ደግሞ የታክቲክ የበላይነት አለ፣ የመሳሪያ የበላይነት አለ፣ የስለላ መዋቅርም የመዘርጋት የበላይነት አለ። ስለዚህ ታክቲክ ነው። ስለዚህ ከዛ አንጻር ይሄ ነው የረዳቸው። በትይዩ ስናየው አሁንም ልክ እንደ ዮዲት ጉዲት ክርስቲያን ቤተ ክርስቲያኒቱ ላይና ክርስቲያኑ ላይ ብቻ ሳይሆን ያ ጥፋት መላ ሀገሪቱ ላይ የደረሰ ጥፋት ነው። ቀላል ነገር ነው ማቃጠልኩ። ህፃን ልጅም ያቃጥለዋል። ሳሰጠው ክብሪት ጭሮ ያቃጥለዋል። ይሄ ጀግነትም ጥበብም እውቀትም አይደለም። ያንን መጠበቁ ግን ጥበብ ነው፣ እውቀት ነው፣ ብስለት ነው። ይሄ ብስለት ኢትዮጵያ ውስጥ ምናልባት አልነበረም። በሌሎች ጋር የነበረው የሙስሊማኖች እንዳደረጉት እኛ ጋር አልነበረም። እኛ ጋር ይህን በመደረጉ ደግሞ እስካሁን ድረስ ዓለም ያልደረሰባቸው እውቀቶች ሁሉ ቀልጠው ቀርተዋል ማለት ነው። ለምሳሌ ዛሬ ሳይንስ ቴክኖሎጂ ይባለው ከየአገሩ የሰበሰቡትን እውቀት ነው። አውሮፓና አሜሪካኖች ከየአገሩ የሰበሰቡትን እውቀት ነው የዓለም እውቀት አድርገው ለእኛ ከእኛ ወስደው ለእኛ እያፈሱልን ያሉት። ስለዚህ ይህንን በማድረጋቸው እሳቸው ከፍተኛ ጉዳት ደርሷል በኢትዮጵያ ላይ። አገሪቱ 10,000 ዓመት ብትጓዝ የማታገኛቸውን ቅርሶች ነው ያጣቸው። የኢማም አህመድ ታሪክ ጸሐፊ አሉ፣ ዜና መዋዕል ጸሐፊያቸው ሻባልዲን ሻባልዲን ራሱ በመላው ዓለም ታይተው የማይታወቁ የህንፃ ጥበቦች ነበሩ ይላል። ኢማም አህመድ ራሱ መካነ ስላሴን ሳዩ ከቁመቱ ከርዝመቱ ከግዝፈቱ ከቅርጹ አሁን በድንጋዩ ላይ የነበሩ የሀረግ ስዕሎች ሁሉ ኢማም አህመድም ያንን ሳዩ በጣም ገርሟቸው ነበር። ግን ሚሆነን አላቃጠሉት። ዛሬ ቢኖር ኖሮ የሀገሪቱ ትልቅ መገለጫ፣ ትልቅ የገቢ ምንጭ፣ ትልቅ ብሔራዊ ኩራት ይሆን ነበር። ቅርሶች የገቢ ምንጭ ብቻ አይደሉም፣ ብሔራዊ ኩራት ናቸው፣ የማንነት መገለጫዎችም ናቸው። በዚህ አንጻር ያን ሁሉ ነው ያጣ ነው ማለት ነው። እነ አጼ ልብነ ድንግል እነ አጼ ናኦድ ለ24 ዘመን ያነጹ ቤተ ክርስቲያን ነው። እንዲህ ወደ ሰማይ በሚታይበት ሰዓት የቤተ ክርስቲያኑ እንዳለ ከወርቅ ውጭ ሌላ የሚታይ ነገር የለውም ነበረ። እዚያ ቦታ ላይም በግራይ ጊዜ ወደ 400 ሊቃውንት እዛ ቦታ ላይ እንደተሰየፉ ነው የሚናገረው። የእሳቸው የአባ ጊዮርጊስ ሶስተኛ መምህር የሆነ ማህተሙን ቤተልሔም ይዞት ነው እዛ የተገኘ ይባላል። አጼ ልብነ ድንግል ቤተ ክርስቲያኖቻቸውና ቤተ መቅደሶቻቸው ቤተ መንግስቶቻቸው ሲቃጠሉ በሩቅ ርቀት እያዩ ያለቅሱ ነበር ይላል። እንደው እንዲህ ይህንን ከማይ እኔ በሞት እኔ ለምን አትወስደኝም ሁሉ ብለው ምርር ብሎ ያለቅሱ ነበር ይላል። እንግዲህ ነገስታቱ ፈሪሃ እግዚአብሔርም ስላላቸው ነው የምንሉ ነበር። እያፈገፈጉ እያፈገፈጉ እዛ ደብረ ዳሞ እስከሚደርሱ ድረስ የኢማም አህመድ ሰራዊት የተከታተለ ሰራዊቱ ያገኘውን በሙሉ ቤተክርስቲያን እያቃጠለ መጽሐፍት እያወደመ። በዚህ አጋጣሚ እንደው መግለጽ የሚያስፈልገው ኢማም አህመድ ሁሉን ነገር ከእስልምና ጋር ስለሚያያይዙት በጊዜው የነበሩትን የተለያየ የእውቀት ጥበብ የነበራቸውን መጽሐፍት የተለያየ ዘርፈ ብዙ እውቀት የነበራቸውን መጽሐፍት አውድመዋል፣ አቃጥለዋል። ከሃይማኖት ጋር ስለያያዙት ብቻ ነው እንጂ የህግ መጽሐፍት ነበሩ፣ የአስተዳደር መጽሐፍት ነበሩ፣ የህክምና መጽሐፍት ነበሩ፣ የስነ ልቦና መጽሐፍት ነበሩ፣ የታሪክ መጽሐፍት ነበሩ፣ የምህንድስና መጽሐፍት ሁሉ ነበሩ። ጀምስ ብሩስ ኢትዮጵያ ውስጥ በመጡበት ጊዜ ኢትዮጵያውያን ድንጋይ የማቅለጥ ቴክኖሎጂ ነበራቸው ነው የሚለው። አሁን በዘመናዊ ቴክኖሎጂ ካስታር የማቅለጥ ብቻ ነው ያለው፣ ድንጋይ የማቅለጥ ቴክኖሎጂ የለው። ድንጋይን ቅርጽ የማውጣት የማስያዝ የአክሱም ሐውልቶችንም ስታዩ የዛ ውጤት ይመስላሉ። ያ ሁሉ ቴክኖሎጂ ጠፋ፣ ቀልጦ ቀረ። ሌላው እንደ አሁን ከሌሎች አንጻር ስናነጻጽረው ቱርኮች ቁስጥንጥንያን በተቆጣጠሩ ጊዜ ሀጊያ ሶፊያን አላቃጠሏትም፣ አላወድሟትም። ይሄው ዛሬ እነሱ ይጠቀሙበታል። ግብጾች ሙስሊም አረቦች ግብጽን በተቆጣጠሩ ጊዜ የግብጽን
ታሪካዊ ቅርሶች አላወደሙ አላቀጠሉ ይሄው ዛሬ ተቀምበታል። ኢትዮጵያ ውስጥ የተቃጠሉት ቅርሶች በመቃጠላቸው ሁሉም የተጎዳ የተጠቀመ ይል አንዳንዶቹ የታሪክ መጻሕፍቶች በዚህ ዘመን ያጥፋት ባይኖር ኖሮ ቤተክርስቲያኒቱ በዚህ ዘመን ምን ያህል የቅርስ ባለቤት ምን ያህል የሀብት ባለቤት በሆነች ብለው ይናገራሉ። ከመሃል ሸዋ ቤተ መንግስታቸው የተፈናቀሉት አጤ ልብነ ድንግል እስከ ሰሜን ተንከራተው በ45 ዓመት ዕድሜያቸው በነገሱም በ33ኛው ዓመት በ1533 ዓመተ ምህረት ደብረ ዳሞ ሳሉ በህመም ምክንያት ሕይወታቸው አለፈ። ምንም እንኳን እሳቸው ቢሞቱም ግራኛ ሀመር ጦርነቱን አላቆመም ነበር። እንዲያውም በማቹ ንጉስ እግር ተተክተው ደብረ ዳሞ ላይ ከነገሱ አጤ ግላውዲዮስ ጋር በተጠናከረ መልኩ ውጊያውን ቀጠለ። የቤተ መንግስት እና የቤተ ክህነት ሐላፊዎች ተሰባስበው ነው እንግዲህ ንጉሱ እንዳረፉ ማንንገስ የሚለው በጊዜው ተገስ ብሎ እንግል ያጼ ልብነ ድንግል ባለቤት በሳቸው አጋዥነት ነው ልብነ ድንግል ግላውዲዮስ አገሪቱ እንዲመሩ በንግስና የተመረጡት። ከዛ ከንጉሱ ልጆች ማለት ነው ፊክጦር የሚባለው ነበር እሱ በዳዋሮ ሲዋጋ ሙቷል። ሚናስ የሚባለው ደግሞ እንደዚሁ ተማርኮ የየመኑ ዛቢድ ፓሻ ባረድ ወስዶታል። ኋላ ላይ ተመልሶ የኢማም አህመድ ልጅ ተማርኮ ስለነበረ በዚያ ምርኮኛ ልውጥ ሲደረግ ነው ሚናስ ተመልሶ ኋላ ላይ ወንድሙን ግላውዲዮስን ስልጣን ወርሶ ሊነግስ ይቻለው። እና ያዕቆብ ደግሞ እዚሁ ሰሜን ሸዋ ውስጥ ነበር። ስለዚህ ባጠገብ የነበረው ወንድ ልጅ ግላውዲዮስ ስለነበረ ግላውዲዮስ ስልጣኑን ሊረከብ ችሏል። ኢማም አህመድ በነገራችን ላይ የኢትዮጵያውያን ሙስሊሞችን ሰራዊት ብቻ ለማሰልፈው ሲዋጉ የነበረው የየመን አረቦችን ቱርኮችን አሰልፈው ነው። በዚህ በሽምብራ ኮሪ ጦርነት 900 ቱርኮችና አረቦች መጥተውላቸዋል። ኋላ ላይ ደግሞ ፖርቱጋሎች መጡ ሲባል 2000 የመኖችና ቱርኮች የየመን አረቦችና ቱርኮች መጥተዋል 2000። አሁንም ከዛ ከ400ዎቹ ጋር ሲነጻጸር በጣም ከፍተኛ 5 እጥፍ ማለት ነው። ጠመንጃና ጠመንጃ ያዘ ኃይል 5 እጥፍ ልዩነት ያለው 12 ዓመት ሙሉ ደግሞ በጠመንጃና በጎራዴ ውጊያው ተካሄደው። ስለዚህ ኢምባላንስ የሆነ ወይም ደግሞ የማይመጣጠን የኃይል አሰላለፍ ነበር የነበረው። እንደው ተስፋ አለመቁረጣቸው አሁንም ጠንክሮ የመዋጋታቸው ያፈገፈጉም ቢሆን መከተው የሚያዛቸው እንደገና ለእግዚአብሔር ፈቃዱ ሆኖ ነው እንጂ አገርቱ እኮ 90% ህዝብ ሙስሊም አድርጎት ነበር ነው ማለት ይልማ ድረሳ የጻፈው የኢትዮጵያ ታሪክ በ16ኛው ክፍለ ዘመን የሚለው መጽሐፍ ላይ ሻህባልዲንም እንደዚሁ ገልጾታል። ኢማም አህመድ ደጋግሞ እንደሚገልጽ ምንድነው የመላዋ ሀበሻ ገዥ ይሆናልው ሀበሻን በሙሉ አሰልማታለሁ ይሄ በእነሱ የእግዚአብሔር ቅጠል ይልታል ጫትን በመላው አገሪቱ አንተና ተከለዋለሁ አሰራጨዋለሁ ነሚሉና ንጉሱን ገሎ የንጉሱን ስልጣን ይዞ አገሪቱን መቆጣጠር እንደነበር አለማው ከተለያዩ ገለጻዎቹ መረዳት ይቻላል። በዚህ ክርስቲያኖች ብቻ በሚኖሩበት ቦታ ሀብታቸው ንብረታቸው ህይወታቸው ጠፍቷል ሙሉ ለሙሉ ማለት ነው። ይሄ በደንብ አድርገው የጻፉት ነው። ክርስቲያኖች ሆኖ ብቻ ሆኖ ደግሞ መኖር ደግሞ ወንጀል አይደለም። ውጊያው አላበቃ ቀጥሏል። ምክንያቱም ግላውዲዮስ የተበታተኑትን ግዛቶች እንደገና መልሶ የማሰባሰብ ስራውን ቀጥሎ ስለነበር ውጊያው ቀጥሏል አላቆመም። ግላውዲዮስና ሰብሎ እንግል እንደገና ሰራዊቱን እንደገና አደረጁት ሪኦርጋናይዝ አደረጉት። ጠንክሮ እንዲዋጋ የግላውዲዮስ አመራር ወሳኝ ነበር። ምክንያቱም ኢማም አህመድ ያን መሳሪያ ቢያገኙም የአመራር ብስለት ከሌለበት ያ መሳሪያ ለጠላትም ሊሆን ይችላል። አሁን ከልብነ ድንግል በተሻለ ሁኔታ ግላውዲዮስ ላይ ጠንካራ የአመራር ብስለት እንዳለ ይታያል። ምክንያቱም ያ የም 400 እና 2000 አይመጣጠንም። ከዛ ፍጥም የመጣው 2900 ማለት ነው።
ወደ 3000 ማለት ነው አይመጣጠንም። ያንን የማይመጣጠን ኃይል ትንሽ ኃይል ይዞ ግዙፉን ኃይል ማሸነፍ መቻል የአመራር ብስለት ነው። ኢማም አህመድ ከልብደ ድንግል የተሻለ የአመራር ብስለት እንደነበራቸው ሁሉ ገላውዲዮስ ደግሞ ከልብደ ድንግል ካባቱ የተሻለ አመራር እንደነበራቸው ያሳያል። በሳቸው በንጉስ ብቻ ሳይሆን በሰራዊቱም በህዝቡም ዘንድ እንደገና የመነሳሳት ያ የቱርኮች ጠመንጃ ሲመጣ መብረቅ አለ መሆኑ ታወቀ። እንደገና ይሄ ሚስአንደርስታንዲንግ ወይም ደግሞ የተሳሳተ መረዳት ነበራቸው። ያን የተሳሳተ ግንዛቤያቸውን በትክክለኛ ግንዛቤ አስተካክለው አሃ ተዋግቶ ማሸነፍ ይቻላል መብረቅ አይደለም የሚለው ግንዛቤ በድፍረት እንዲዋጉ አደረጋቸው። እንደገና ለንጉሱም ያው እንደገና ጥንካሬ ጨመረላቸው። ንጉሱ እንግዲህ በተለይ ሰሜን ሸዋ የሚባለው አካባቢ በጣም ከፍተኛ የሆነ የኢማም አህመድን ተቋቋመው እዛ ከበሉ ነበር። ኢማም አህመድ ራቅ ሲል መልሶ የኢማም አህመድን ሰራዊት ጥቃት እያደረሰ የነበረው። ከዛ በጎጃምም በጎንደርም የተዘዋወሩ ነበረ። ንጉስ ግላውዲዮስ የተዘዋወሩ ነበር። እቴጌ ሰብለወልድ ደግሞ እነዛን ከአውሮፓ ከቱርክ ከፖርቱጋል የመጡ ወታደሮችን ተቀብለው ነው። እንደውም ኢማም አህመድ አማካሪዎቹ መጀመሪያ የትኛውን እንምታ ንጉሱን ወይስ ንግስቲቱን ሲሉ አይ መጀመሪያ ንግስቲቱን አሉ። ንግስቱ ለምደነት አንደኛ በአመራር የበለጠ በሳል ናቸው ወይ ኤክስፒሪንስ ናቸው፣ ሁለተኛ ንግስቲቱን ከያዝን ንጉሱ በእጃችን ይገባል። እዩናት አንገትን ቀላታለን ሲሉት አላል የግድ ሳይዋጋ ልንማርከው ወይም ደግሞ እጃችን ውስጥ ሊገባ ይችላል። ስለዚህ ንግስቱን መያዙ ይሻላል ለአመራሩም ሳይበለጥ ይሰምሩ። ንጉሱ ገላውዲዮስ የተዘዋወሩ በጎጃም በጎንደርም የተዋጉ ነበር። ይሄ ከሸዋው ጋራ ከሰሜን ሸዋ ጋር የሚዋጋውን ኃይል ለማገናኘትም ሁሉ ጥረት ይደረግ ነበር። ዙሪያውን ከቦ አንድ ላይ አርጎ ጦርነቱን ለመካሄድና ለማምጣት ማለት ነው። ኢማም አህመድ የመረጃ ሰው ናቸው፣ የጥሩ አመራር ባለቤትም ናቸው። ፖርቹጋሎች እንደመጡ መረጃው ደረሳቸው። ገና ከመርከብ ሲወርዱ ሳይደራጁ ሳያስቡት ድንገት ደርሰን አደጋ ጠለንባቸው ከጥቅም ውጭ ማድረግ አለብን የሚል አመራር ነበራቸው። ይህንንም ለማሳካት ነው እንግዲህ እዛ ትግራይ አካባቢ አጋሚ አካባቢ ሄደው ገጠሟቸው። ከዚያ በኋላ እንደገና እያፈገፉ እየመጡ አሸንጌ ላይ አሸንጌ ኮረም አካባቢ ነው። እዛ አካባቢ ኢማሙ ፈረሳቸውም ተመታ፣ እሳቸውም እግራቸውን ቆሰሉ ወደቁና እንደገና ወደ ዞብል በለካቢ ቁስላቸው እስከሚያገግም ድረስ እዛ ነው የቆዩት። ክርስቶፈር ደጋማ የፖርቱጋል ጦር መሪ ነው። የቫስኮ ደጋማ ወንድም ነው። ቫስኮ ደጋማ በዚህ በደቡብ አፍሪካ ዙሮ ወደ ህንድ ድረስ ያለውን መንገድ ያገኘ አሳሽ ነው እና ክርስቶፈር ደጋማ የዛ የፖርቱጋልን ወታደሮች እየመራ እንዲመጣ የተደረገ ጦር አዛዥ ነው። ክርስቶፈር ደጋማ እዚህ አሸንጌ አካባቢ ነው በጦርነት ጉዳት የደረሰበት። ከዛ ከጦር ሜዳ አግልለው ቁስሉ እስከሚድን ድረስ እንዲያገግም እያደረጉት ሕክምናም ክትትል እየተደረገለት እያለ ነው። አሁንም ከድታው በሄዱ ሰዎች ነው ለኢማም አህመድ ሰራዊት ይሄው እዚህ ጋር አለላቸው ብሎ የጠቆማቸው። እንግዲህ አንዳንዱ ሰው የኃይል ሚዛኑ ወደ አመዘነበት ይከዳል። አንዳንዱ ሰው ደግሞ እውነቱ እውነት፣ ሐሰቱ ሐሰት፣ ተንኮሉ ተንኮል፣ ክፋቱ ክፋት፣ ልማቱ ልማት መሆኑን ካወቀ በዛ በአቋም የሚጸና ሰው አለ። በአቋማቸው ደግሞ ወዲያ ወዲህ የሚሉ አሉ። እነኛ ሰዎች ናቸው ሄደው የጠቆሙት። ከዛ ኢማም አህመድ ፊት እንዲቀርብ አደረጉት። እስልምናን ከተቀበልክ ልምርህ እችላለሁ አሉ። አላደርገውም አለ። ቆፍጠን ብሎ በወታደር ፊቱ ጭራሽ ሳይለማመጥ አላደርገውም አለ። ከዛ በየመንደሩ እያዞረ ደበደበው፣ ጺሙን ሁሉ ነጨው። ከዛ በኋላ በዛ ተደብድቦ ተሰቃይቶ ነው መጨረሻል በጦር ተወግቶ በጎራዴም ተቀንጥሶ የሞተው። ይህን የመሰለ ፍጻሜ ነው የክርስቶፈር ደጋማ። ንጉሥ በሰራዊቱ ብዛት እንደማይድን የተነገረው ሆነ። እግዚአብሔር አምላክ የክርስቲያኖችን መከራ ተመለከተ፣ ኃይልንም ሰጣቸው። ግራኛ አህመድ ዘንተራ ተገደለ። ወጣቱ ንጉሥ አጤ ገላውዲዮስም በአንድ በኩል የተቃጠሉትን ቤተ ክርስቲያናት እንዲታደሱ ሲያደርጉ፣
አዳዲስም ለማሰራት ቻሉ። ይህን ሲያደርጉ ውጊያው ሙሉ በሙሉ አልተጠናቀቀም ነበር። እንግዲህ ካቲት 11 ካቲት 1 1535 ዓመተ ምህረት ረፋዱ ላይ ነው ዛዘንተራ ወይና ደጋ የሚባለው አካባቢ ኢማም አህመድ በጥይት ተመተው ሞቱ። ከዛ የጦርነቱ ፍጻሜ ሆነ። ባቲ ዱለምበራ የቀረውን ሰራዊት ይዛ ወደ ታች ወደ ነበርበት ወደ ቆላው ወደ ዛሬ ሶማሌ ክልል ወይም ደግሞ ኦጋዴን የሚባለው ወደዛ ይዛ መጣች። ሐራራ አካባቢ ያው እሷን ኋላ ላይ ያገባው ኢሚር ኑር ሙጃሂድ የዛሬውን ሐራር ግንብ የሚባለውን ገንብቶ እዛ ኑሯን ማዕከላቸውን እዛ አድርገዋል ማለት ነው። የሐረሪ ስሮ መንግስት እስከሚተካው ድረስ 1577 እስከሚተካው ድረስ ኢሚር ኑር ሙጃሂድ ነው ኢማም አህመድን ስልጣን የወረሰው። የኢማም አህመድን ስልጣን ብቻ ሳይሆን ሚስትም የወረሰው ኢሚር ኑር ሙጃሂድ ውጊያውን ቀጠሉ። ከዛ በዚህ በኩል ገላውዲዮስ እንግዲህ አዋሽ አካባቢ ነው ተገናኙ። እዛ ገላውዲዮስ ሁለት አይነት ምርጫ ቀረቡላቸው። በተለይ ደግሞ ባህታውያን ናቸው። እዚህ ውጊያ ከገቡ ይሞታሉ፣ ግን መንግስት ሰማዕትን ያገኛሉ። ከዚህ ውጊያ ቢወጡ ግን ድል ያደርጋሉ ብለው እንትን አሏቸው። አይ መንግስተ ሰማያት ከሚቀርብኝ በሞት ይሻለኛል ብለው እባክዎት ይህን በዓሉን ይዋሉ፣ ሰራዊትም ይምጣ። ሰራዊት አልመጣም፣ ጥቂት ሰራዊት ነው እሳቸው ውጊያውን የገጠሙት። በዓሉን ትንሣኤን ውለን ጦርነቱን እናካሄድ አሏቸው። አርብ ዕለት ነው ውጊያው የተካሄደው፣ የስቅለት ዕለት። የትንሣኤ ዕለትማ ከጌታዬ ጋር በሰማይ እከብራለሁ አብሬ፣ አሁን ግን ጌታዬ በሞተበት ቀን ለመሞት ቆርጬ ነው የተነሳሁት አሉ። እዛ ውጊያ ውስጥ ገብተው ሲዋጉ ተመተው ወደቁ። እዛ ተገደሉ። ያው አንገታቸውን ቆርጠው ወስደው ሐረር ከተማ ላይ ሰቀሉት። ኋላ ላይ እዛ ረሃብና በሽታ ሲነሳ የእስልምና የሃይማኖት አባቶች አይ የዚህን ሰው የዚህን ንጹህ ሰው ጭንቅላት እዚህ አድርጋቸው ነው ሁሉ መቅሰፍት የመጣብን፣ ወስዳቸው ስጡ ለዘመዶቹ። አሁን እንደገና መልሰው በክብር አመጡት። ከዛ ከሙስሊም ስልጣኖች ተቀብለው እንደገና በክብር አስከሬኑ ያረፈበት ቦታ ላይ ወስደው አስቀመጡት ማለት ነው። መርጦ ለማርያም፣ ደብረ እግዚአብሔር ወይም ደግሞ ሀይቅ እስጢፋኖስ የሚባለው ነው፣ ወልደ ነጎድጓድ፣ ደብረ ከርቤ፣ ግሸን ማርያም የሚባለው፣ አባ ጊዮርጊስ ዘጋስጫ፣ መካነ ስላሴ፣ ደብረ ኪሩቤል፣ ደብረ ጽርሃርያም፣ እነዚህ ዋሻ ሚካኤል፣ እነዚህ ሁሉ ናቸው። እነዚህን ሁሉ መልሰው በነበርበት ሁኔታ እንዲታነጹ አጼ ገላውዲዮስ ዝርዝር አውጥተው ለየክፍለ ሀገር ገዢዎች ደብዳቤውን በተኑ። እሳቸው እየዞሩ አንዳንዶቹን ለምሳሌ አንዳንዶቹን አብያተ ክርስቲያናት ራሳቸው አሳንጸዋል። ይሄ የገላውዲዮስ ወድሞ የነበረውን ስልጣኔ ወድሞ የነበረውን የስልጣኔ ግኝት የስልጣኔ አጭመት እንደገና መልሶ በነበረበት ሁኔታ እንዲኖር ያደረገ የገላውዲዮስ ትልቅ ስኬት ነው። በ16ኛው መቶ ክፍለ ዘመን የተከሰተው ይህ ጥፋት ግራኝ አህመድና ተከታዮቹ በጅሃድ አገሪቷም ጭምር ዳግመኛ ልትተካቸው ያልቻለቻቸውና ወደፊትም ልትተካቸው የማትችላቸውን ውድ ቅርሶቿ ቀምቷል።